ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ያለፈው ቪዲዮ ላይ ቼክሬንን የሆነ ያክል ቨርዥኖቹን ወይም በብዛት ያሉትን ኦልድ ቨርዥኖቹን እና ሌተስት ቨርዥኖቹን የያዘ ፓኬጅ እንዳለ አሳይቻችሁ ነበርና ያኛው መንገድ አጠቃቀሙ ያልተመቻችሁ ካላችሁ አሁን አዲስ የተለቀቀ ወይም የሚለቀቅ አለ። ይህም ቪዲዮ በምታዩት ጊዜ ተለቆ ነው የምታገኙትና እሱን እንዴት አድርጋችሁ ነው መጠቀም የምችሉት የሚለውን ለማሳየት ነው። ካለፈው ቪዲዮ ጋር ምንም ልዩነት የለውም። ስለዚህ በቀጥታ ወደ ቲቶሪያሉ ስንሄድ በመጀመሪያ ብሮሰራችንን ከፍተን ኤአይ ሎከር ዌብሳይት ላይ ነው የምንሄደው። እዛ ስንሄድ ይኸው እንደምታዩት እዚች ጋር ኤአይ ወሬን የሚላለ ያለፈው ቪዲዮ ላይ ማየታችሁታል። ከዚህ ዳውንሎድ ታደርጉታላችሁ። አሁን የሚለቀቀውን ሌተስት ይለቀቃል። ለአጠቃቀም ቀላል የሆነ ማለት ነው። ስለዚህ እዚህ ጋር ካሉት ሊንኮች ከሁለቱ አንዱ አይሶ ፋይሉን መርጣችሁ ዳውንሎድ ታደርጋላችሁ ማለት ነው። ከዛ በተጨማሪ ሮፉስ የምትባል ሶፍትዌር አለች። እሷን እዚች ጋር ሮፉስ ዌብሳይት ላይ ሄዳችሁ ዳውንሎድ ማድረግ ትችላላችሁ። ይሄን ሊንክ ከፈለጋችሁ እዚህ ቪዲዮ ዲስክሪፕሽን ስርም ታገኙታላችሁ። ካልሆነም ደግሞ እዚህ ጋር ወደታች ስትወርዱ ሮፉስ ሶፍትዌር የምትላለች እሷን ነክታችሁ እዚህ ጋር ሮፉስ የሚለውን ክሊክ አድርጋችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ስለዚህ እንደምታዩት ዳውንሎድ ያደርግላችኋል። ስለዚህ አንዴ ትከፍቱትና ሮፉስ የሚለውን ያው ቡቴብል ፍላሽ ክሬት ለማድረግ ነው የምንጠቀምበት። እሺ ይሁን የከፈተ ነው። ሮፉስ የሚለውን ትከፍቱትና እዚች ጋር ይሄው እንደዚህ ይመጣላችኋል። ልክ እዚህ ጋር ሲመጣ ያው ዩኤስቢ ያችሁን ቡቴብል ማድረግ የምትፈልጉትን ዩኤስቢ ታስገቡና ቡቴብል ፕሮሰሱን ማስጀመር ትችላላችሁ ማለት ነው። ስለዚህ ይኸው እንደምታዩት ልክ የኔም ቡቴብል ዩኤስቢ ሳስገባው ይኸው እንደምታዩት ዲቴክት ያደርገዋል። የኔ 32 ጂቢ ነው። እናንተ 1 ጂቢ የሚሆን ከዛ በላይ ካላችሁ ይቻላል፣ ችግር የለውም። ስለዚህ ዩኤስቢያችሁን ካስገባችሁ በኋላ እዚች ጋር ሰሌክት የምትለው አንተነኩለትና ዳውንሎድ ያደረጋችሁትን አይሶ ፋይል የዋናው አይሶ ፋይሉ ያለበትን ቦታ ሄዳችሁ ትመርጡለት አላችሁ ማለት ነው። ስለዚህ እዚች ጋር የምታዩት እኔ ዳውንሎድ አድርጌዋለሁ። ኤአይ ወሬን ባይ ኤአይ ሎከር 0.2 ይላል። ያው ሌተስት ቨርዥኑ ማለት ነው። አሁን የተለቀው ያለፈው ቪዲዮ ላይ 0.1 ነው ያሳየኋችሁ። ይሄ ግን ለአጠቃቀም ቀለል ይላል። ስለዚህ እሱን ሰሌክት ታደርጉለት አላችሁ ማለት ነው። በዚህ መልኩ እዚህ ጋር ያሉትን ነገሮች ራሱ ባይ ዲፎልት ይሞላላችኋል ለእናንተ የሚመቸውን። ስለዚህ እዚች ጋር ከእናንተ የሚጠበቀው ምንድን ነው? ስታርት ትሉት አላችሁ ማለት ነው። እዚህ ጋር ዋርኒንግ ይሰጠናል። ዳታው ዩኤስቢ ፍላሽ ላይ ያለ ካለ ከዚህ በፊት ሙሉ ፎርማት ያደርገዋል ማለት ነው። ስለዚህ ባካፕ መያዝ ትችላላችሁ፣ ይህን ኦኬ ከማለታችሁ በፊት የምትፈልጉት ፋይል ካለ ዩኤስቢው ላይ። ስለዚህ እኔ የምፈልገው ፋይል ስለሌለ ኦኬ ብዬ አልፈዋለሁ ማለት ነው። ይኸው እዚች ጋር እንደምታዩት ክሬቲንግ ፋይል ሲስተም ታስክ 2 5 ኮምፕሊትድ 4 5 5 5 ብሎ ይኸው እንደዚህ ኮፒ ማድረግ ይጀምራል ማለት ነው አይሶ ፋይሉን። ስለዚህ ልክ ኮፒ አድርጎ ሲጨርስ ኮምፒውተራችንን እናጠፋውና ከዩኤስቢያችን ላይ እናስነሳዋለን ማለት ነው። ስለዚህ ከዛ በኋላ ያለውንም ቲቶሪያል እዚሁ አብረን እናያለን ማለት ነው። ታዩት ያው ፍላሹን ቡቴብል አድርጎ ጨርሷል ማለት ነው። እዚህ ጋር ምን ይላል? ያው ሬዲ ይለናል ማለት ነው። ፍላሹ ቡቴብል ሆኖ ጨርሷል ማለት ነው። እዚህ ጋር ክሎዝ ብለን ኮምፒውተራችንን ሸት ዳውን እናደርገውና ከፍላሹ ላይ እናስነሳዋለን ማለት ነው። እሺ ያው እዚህ ጋር እንደምትመለከቱት የመጀመሪያው ስራችን የሚሆነው ምንድን ነው? ፍላሹን ቡቴብል ካደረግን በኋላ ኮምፒውተራችንን ሸት ዳውን ነው የምናደርገው በቀጥታ። ስለዚህ እዚህ ጋር መጠን ሸት ዳውን እናደርገዋለን ፒሲያችንን ማለት ነው። ስለዚህ ልክ ሸት ዳውን አድርጎ ሲነሳ ከፍላሹ ላይ እንዲነሳ ማድረግ ነው ማለት ነው የኛ ስራ። እሺ ያው ጠፍቷል ኮምፒውተራችን ማለት ነው። አሁን ምን እናደርጋለን ማለት ነው? ኮምፒውተራችንን ከፍላሹ ላይ እንዲነሳ ነው የምናደርገው። ያው ዊንዶ ጭናችሁ የምታውቁ ከሆነ ታውቁታላችሁ። ከፍላሽ ለማስነሳት መጀመሪያ ወደ ቡት ሜኗችን ነው የምንሄደው። የኔ ኤችፒ ኮምፒውተር ነው እና የኤችፒ ኮምፒውተር ቡት ሜኖ F9 ነው። ስለዚህ F9ን እየነካው ከቡት ሜኖ አስነሳዋለሁ ማለት ነው። እዚች ጋር እንደምታዩት ወደ ቡት ሜኖ ይሄዳል። ያው እንደምታዩት ወደ ቡት ሜኖ መጥቶልኛል። ስለዚህ እዚች ጋር የምትመርጡለት ምንድን ነው ማለት ነው? እዚች ጋ ያው እንደዚህ ሲያስመርጣችሁ ዩኤስቢ ሀርድ ድራይቭ የሚለውን የእኔ ሲስተም ዩኤፋይ ስለሆነ ያው ዩኤፋይ ይላል። የእናንተ ደግሞ ኖርማል ዩኤስቢ ሀርድ ድራይቭ ብቻ ሊል ነው የሚችለው። ስለዚህ እሱን ትመርጡለታላችሁ ማለት ነው። እሱን መርጬ ይኸው እንደምታዩት አስነሳዋለሁ። ልክ ሳስነሳው
እንደምታዩ እዚህ ጋር ሁለት ምርጫ ይሰጠኛል፣ ዩኤስቢ እና ግራፊክስ ወይ ደግሞ ዩኤስቢ እና ራም ምናምን ብሎ ማለት ነው ቅንፍ ውስጥ። ስለዚህ የመጀመሪያውን ዩኤስቢ የሚለውን መርጣችሁ ማስነሳት ትችላላችሁ። እሱ ላይ አንድ ጊዜ ኢንተር ታደረጉታላችሁ። ይኸው እዚህ ጋር እንደምታዩት መነሳት ይጀምራል ማለት ነው። ይኸው እዚህ ጋር ይኸው እንደምታዩቸው ቡት ማድረግ ይጀምራል ማለት ነው። እንደዚህ አይነት ነገር ሲያመጣባችሁ መጻፊያዋን ካላመጣላችሁ እንደዚህ ኢንተር ብላችሁ ያው ወደ ሎጊን ስክሪኑ መሄድ ትችላላችሁ ማለት። ስለዚህ አሁን እዚህ ጋር ሎጊን ሲጠይቀን ከዚህ በፊት ዩዘር ኔም እና ፓስዋርድ ነበር ስንጽፍ የነበረው። አሁን ግን ዝም ብለን ኤአይኦ ብቻ ብለን ብንጽፍ ሎጊን ያስደርገናል። ኤአይኦ ብዬ ኢንተር ስለው ይኸው እንደምታዩት ሎጊን አድርጓል ማለት ነው። ልክ ሎጊን ስክሪኑ ላይ እዚህ ጋር እንደምታዩት ምርጫዎች ይሰጠኛል። አንድ ይልና ቱ ረን ሌተስት ቨርዥን ኦፍ ቼክ ሬን ይላል። ሁለት ይልና ደግሞ እንደዚህ ያለ ቨርዥኖቹን ይዘረዝርልኛል። ኪው ደግሞ ሸት ዳውን ለማድረግ ማለት ነው። ስለዚህ በዚህ መልኩ ለምሳሌ አንድ ቁጥር ሌተስት ቨርዥን ቼክ ረን ለማድረግ ነው ስለሚል አንድ ቁጥርን ጽፌ ኢንተር ስለው ይኸው እንደምታዩት ሌተስት ቨርዥኑን ቼክ ሬን ረን ያደርግልኛል ማለት ነው። እንደዚሁ ሌላኛውን ደግሞ ረን ማድረግ ከፈለው ከዚህ ውስጥ ኳይት ብዬ ወጣና ሪተርን ለማድረግ ኢንተርን ካይለኛል ኮንቲኒው ለመቀጠል ማለት ነው። ስለዚህ ኢንተርን ስነካ ድጋሚ ወደዚህ ኦፕሽን ይመልሰኛል ማለት ነው። ስለዚህ እዚች ጋም የምንፈልገውን ድጋሚ ምርጫ መምረጥ እንችላለን ማለት ነው። ለምሳሌ ሶስት ቁጥር ምን ይላል? ሶስት ቁጥርን ከነካ ቼክ ሬንን 12.1ን ረን ያደርጋል ይላል። ለምሳሌ ሶስት ቁጥሩን ነክቼ ኢንተር ስለው ይኸው እንደምታዩት ቼክሬን 12.2ን 12.1ን ረን ያደርጋል ማለት ነው። ስለዚህ በዚህ መልኩ ቀለል ባለ መልኩ ቁጥሮችን ብቻ እየተጫናችሁ ሌተስት ቨርዥኑንም ሌሎች ቨርዥኖችንም ቼክሬን ረን ማድረግ ትችላላችሁ ማለት ነው፣ እንደ አስፈላጊነቱ ማለት ነው። ኢንተር ሪተርን ኪቱ ኮንቲኒው ይላል። ኢንተር እንልለታለን። ያው በመጨረሻ የምትፈልጉትን ከሰራችሁ በኋላ ሴፍሊ ከዚህ ኮምፒውተር ሸትዳውን ለማድረግ እዚች ጋር ኪውን ነግታችሁ ኢንተር ስትሉት ያው ሸት ዳውን ያደርጋል ማለት ነው። ስለዚህ ያው እንደምታዩት ሸት ዳውን አድርጓል። ስለዚህ በዚህ መልኩ መጠቀም ትችላላችሁ ማለት ነው። በቀጣይ ሌሎች ሌተስት ቨርዥን ቼክሬን ለ15 ነጥብ ሲለቀቅ ደግሞ እንደዚሁ እዚሁ ላይ አድ ተደርጎ ይመጣል ማለት ነው።